جئت من فج عميق إن من أركان ديني حجة البيت العتيق بسم الله الرحمن الرحيم، الحمد لله رب العالمين والصلاة والسلام على أشرف خلق نبينا محمد وعلى آله وصحبه أجمعين أما بعد ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ሊየሽሀዱ መናፊ አልሁም የተሰኘውን ፕሮግራማችንን ክፍል ሁለት ዛሬም እንግዲህ ይዘን መተናል ከውድ ውስታዛችን ጋራ እንሻላህ መናፊዎቹን እንግዲህ ከዚህ በኋላ አንድ በአንድ እያየን ወደ እናንተ የምናደርስ ይሆናል እንሻላ ውስታዛችን በድጋሚ እንኳ እንደናመጥ እንሻላእንደና ቆያችልን ስምላ ራማን ራም አልሐምዱላ ስለ ላ ሰለም ወባረካ ላ ረሱሊላ ወመዋላ ወባዕድ ሊየሸህዱ መናፊዕ ለኩም ጥቅማቸውን ሊመለከቱ ዘንዳ ብሎ አ ጀለ ዋዝ ውጃጆችን ሲጋብዛቸው ኑ ሓጅ አድርጉ ብሎ ሲል በግዴታ ደረጃ ሲደነግገው ትእዛዝ ብቻ አደለም የተላለፈው ለኩም መንፋ ዱንያዊ አክራዊ ጥቅም አለው ኑ ብሎኑ እየጋበዘን ይጋብዝን ያሎ ሊየሸሀዱ በባለፈው ፕሮግራማችን ሀጅ ነቢዩ ሰለዋቱ ረቢ ወሰለሙ ለ እንደ ጂሃድ አርገው ገልፀውታል ሀጂሃድ ነው ብለውታል ጂሃዱ ለይሰ ፊህ ልቂታል መጋደል የሌለበት የሆነ ሀጅ ነው ሚን ነው ወይም ተገለው ብለውታል እብኑ ሐጀር ረሕመቱላ ለህ ኢነማ ሰማሁ ጂሃደን ስምየ ጂሃደን ጂሃድ የሚል ስያሜ የተሰጥተው ሊማ ፊህም ነፍሲ አሉ ነሐጅ ውስጥ ገብት ዝተበቃ ከነብሲያ ጋር የምታደርገው ትግል ከጠላት ጋር ከምታደርገው ትግል የበለጠ ትግል አለ ከነስያ ጋር የሚደረግ ትግል ነው እያንዳንዱ ነገር የምትቆጠብበት ነው ሓጅ የሚባለው ነገር ንግግርክም የምታደምጠውን የምታየው ብሎ የምታስበውም ነገር ሁላ ቁጥብ የምትሆንበት መንደር ስለሆነ ሙጃሃድ ነው ብሎ የገለጹበት አንዱ ሚስጥር እሱ ነው ይላሉ ብን ሐጀር ረመቱላ ለ አልፋኪህዩ ረማሁላ እንደገለጹት ወይም እሳቸው ፊ አክባሪ መካ በሚባለው ኪታባቸው ላይ እንደገለጹት ሸቂቅ ብኑ ሰላማ ረ ላሁ ን ረማ አረት ወል ሓጃ ፈሰአልቱ ብን መስዑድ አሉ ሓጅ ማድረግ ፈለግኩና እብኑ መስዑድ እንጠየቅኳቸው እንደ ወ ሓጅ ተነሳሽነት ነበረኝና ማ ህየ መንፋዕቲ ሓጅ በማድረግ ኣማካይነት ምንድ ነው ይመክሩኝ ሁለቱንምሁለቱንምይቁት ምንድ ነው ማለት ሙእሚን ሲኖር ለዱንያ ብቻ አይኖርም? ለኣክራን ብቻ ይኖርም ለሁለቱም ነው ይኖሩ ለምንድነው ነው የተፈጠርንበት አንዱ አላማ ዒባደቱ ላህ ነው ሁለተኛው ዒማረቱ ልአርድ ነው የተፈጠርንበት ሁለቱ አሁ ለእኛ ነው የተፈጠረውና እችን እዚች አለም ላይ ወላ ተንሰ ነፍሲ ነው ላይ ድርሻ ሊኖረን ይገባል ስለዚህ ምንድን ነው ሀጅ በመነሳት አማካይነት አዋቂ ነው ከኔ ይሻላል ብለህ የምታስበውን አካልኮ ትመክ ትመክራለ ምታውቀው ነገር ቢሆን እንኳን ትጠይቋለ ታማክረዋለ ቢካ ለመስራት እየሄደ ያለው ቦታ ጎላ ያለን ነገር ሊሰራ እየሄደ ያለውና ብን መስዑድ አጠገበ ሄደው እሳቸውን እያወያያቸው እያማከራቸው ነው ቃለ ለሁ ኢንተኩን ንየቱከ ሳዲቀ አንተ ሐጅ የተነሳህበት አላማ እውነትም ለአላህ ከሆነ ወልላህ ዓለ ናሲ ሕጁ ልበይት ይብሏል ወአቲሙ ልሐጃ ወለዑምረተ ሊላህ ብሎ ነው ጉዳዩ ኢንተኩን ንየቱከ እውነትም አንተ ሀጅ ስትነሳ ገሌ ለመባል ሀጅት የገሌ ለመባል ካልሆነ ለምንድ ነው በተለይ በተለያዩ ቦታዎች ላይ ሀጂ ሀጅት መባል በራሱ ክቡር ነው በተለያዩ መንደሮች ላይ ክቡር ነው ስለዚህ ያንን ክብር ፈልገ ገሌ ይሄ ሁሉ ንብረት እያለው ይሄ ሁሉ አቅም እያለው እንዴት ሀጅ አላደረግም እገሊት ይሄ ሁሉ ልጆች ውጭ ሀገር እያሏት እንዴት ሀጅ አላስደረጓትም ምናምን ይሄ በቃ ሀጅ አድርጓል ሀጅቲ ሀጂ ለመባል ካልሆነ አላማ ወይም ሌሎችን ሌሎንም ዱንያዊ ጥቅም ብቻ ፈልገ ካልሆነ ኢንተኩን ኒየቱ ሳዲቃ ለአላህ ከሆነ ጉዞ ሁለተኛ ወአስሉ ነፈቀቲከ ሐላልን የጠይባ ያንተ የንብረት አስሉ ሀጅ የምትሄድበት ንብረት ሐላል ከሆነ ጠይብ ከሆነ ንጹ ሆነ ሊአን አላ ስብሓን ላ ኢላ ጠይበን እና ላ ጠይቡ ላ የቅበሉ ኢላ ጠይበን ጠይቡን ብቻ ምርጡን ብቻ የሚቀበለው ኢዘን ያ ንብረቱ በሐራም የተደበለቀ ከሆነ በወለድ የተነካካ ከሆነ በጉቦ የተነካካ ከሆነ በዘረፋ በምን በምን የተነካካ ከሆነ لا يقبله سبحانه وتعالى، حجنا الله اي كبلوا منا عند الزاي هنا ثم قال وصرف عنك الشيطان شيطان الله كان لا يا وقد يا وقد هنا لم لئلا ترفض. من حج فلم يرفض ولم يفسق، عدل؟ في الحج ما في الفسوق ما في رفث وما في جدال አይደል ስሜታዊ ወሬ ማውራት አይፈቀድም ከሚስቱ ጋር ብሄድ እንኳን ከባሏ ጋር ብትሆን እንኳን ስሜት ማውራት አይፈቅድም ሀጅ ላይ ሀጁ እስኪያልቅ ድረስ ስርአቱ እስኪያልቅ ድረስ ንሱክ ውስጥ እስከገባ ድረስ ያሰውየ አታ አደለም በአካል በስልክ እንኳን ማውራት አይፈቀድም ክልክል ሚስቴ ሚስቴናት አደለችም አደለም አታ ከሚስት ጋር እንኳን አይፈቀድም ስለዚህ ረፈት ብሎ ማለት ስሜት ነክ ወሬ ከሚስት ጋር የሚወራ ከባል ጋር የሚወራ በስልክም በአካልም የሚወራ ማለት አንዱ ማረጋገጫ ለአላህ ብለ ስለሄድክ አላህን የሚቀበልህን መስፈርት ስላስቀመጠ እነዚህ እነዚህን የተዳፈርኩኝ እንደሆነ አላህ አይቀበለኝም ብለ ስለምትሰጋ ተተአደም ስለዚህ ወሱሪፈ አንከ ሸይጣን ብሎ ማለት በእነዚህ ነገሮች እንዳያታለለች ዘንዳ ሰይጣንህን አላ ካስወገደልህ ፍሱቅ እንዳይኖር መጥፎ ነገር ወንጀል ምናምን እንዳይኖር ጂዳል እንዳይኖር ክርክር ንትርክ እንዳይኖር ከጠበቀ አላህ እነዚህ ከጠበቀልህ መ ሐታ ተፍሩቀ ምን ዓቅዲካ ምን ዓቅዲ ንሱክ ማለት እኮ የገባሃበት ንሱክ እስክ ትጨርስ ድረስ በዚህ ማንነትክ የቆይህ እንደሆነ ዑተ ምን ሰይአቲካ ከየውሚ ወለደትከ ከቤ ወደ ቤት በምትመለስበት ሰዓት እናትክ እንደወለደች የሆነህ ነው የምትመለሰው ቡሽራ ልክ ብለዋል ኢዘን ሀጅ የሚሄድ ሰው ይህንን ነው ሊያገኝ ይሄድ ያለው ግን ይህንን ለማግኘት በሚሄድበት ሰዓት ጥንቃቄው ነው የሚያስፈልገው መናፊ ዛጋት ጥቅም እንዳለ ስለሚያቅ ጥንቃቄ ያስፈልጋል ነው ደዕና ነድል ላ አልፈዋኢድ ወልመናፊ ከየውመ ወለደት ሙሁ እንደዚህ ላይ ቆም ብለን ምን ማለት ነው ከየውመ ወለደት ቃሉም ብቻ ተርጉሞ ነው ሳይሆን ሰው ምናልባት ውስጥ ገብቶ የሰው ልጅ ሲወለድ በምን ያክል ነው ንጹህ የሚሆነው የሚለው ነገር ትንሽ አይተ ነው ወደ ቀጣዩ ብንገባ ደግሞ ቆንጆናል ይመስለኛል አልሓጅ ሰበቡን ሊغፍራን ዝኑብ አደል ሐጅ የሚባለው ነገር ወንጀላችን ለመራገፍ እንደ ሐጅ ወርቃማ ድል የለን ወንጀል ለመራገፍ ስለዚህ ከዮም ወለደቱ እሙ በሚባልበት ሰዓት ወንጀሉ በሙሉ እርግፍ ብሎ ንጹህ ሆኖ አንዳች ወንጀል የሌለበት ሁኖ ይመለሳሉ ባዕድ ልዑለማ ወኢንካነት ዙኑቡ ምን ልከባኢር ወንጀሎቹ ከከባባድ ወንጀሎች ቢሆኑ እንኳ ከባባድ ወንጀል እኮ መስፈርቱ ተውበት ነው ነው ሀጅ መግባቱ በራሱ ተውበት ነውና حج سلقبا بيشا كبا الذنوب بنم أنا سالة وبعدهم قالوا لا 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 هي محدودة على الصغائر صغائر لا بيشانو كبائر بالشرط بشرط أن يتوب توبة ما قال له بيت ليلو شو دمو بالوالو إن لم تكن الكبيرة شركا أو من حق من حقوق الناس يسو حق قال هنا وينم شرك قال هنا بستقر سيغفر وينجلو يمار مار اللتال سيزي رجاء الله مالتنو ኢቨን ከባኤሩ ተውበት ይፈልጋል ከተባለ ራሱ ሀጅ ሲነሳ ኮ ሰውየው ራሱ ከባኤሩ ውስጥ ካለ ራሱን እየወቀሰኩ ነው የሚሄደው አንደኛ ለማጥራት ነው የሚሄደው ሁለተኛ ደግሞ ከኔ ከወንጀለኝነቴ ጋር እንዴት ነው የሐጅ መንደር ነው የሚመጥነኝ እየተሳቀቀኩ ነው የሚሄደው ከቢረ ሚነር ካለበት ሙእሚን ከሆነ ነብስያው አሸንፈው ሴጣን አሸንፎት ይሰራ ከነበረ ያንን ከባድ ወንጀል ወደ አላህ ቤት በሚሄድበት ሰዓት እየተሳቀቀ ነው ሄደው የኔ ማንነት ፈቅዶልኝ እያለቀሰ ነው ልቡ እያለቀሰ ልቡ እየደማ አይኑ እያለቀሰ ነው ሄደው የኔ ማንነት ፈቅዶልኝ ሲያ እያለቅሳል የሚያስለቅሰው ያለፈው ወንጀሉ በዚህ ወንጀለኝነቱ በዚህ ማንነቱ የአላህ ተውፊቁ ሆኖ ማንም ያልጎበኘውን መንደር ወዳጆቹን ብቻ የሚመርጥበት መንደር አላ ማምጣቱ በራሱ ፈሊዛሊክ ይሄ በራሱ ለተውበት መነ እንትን ነው ሰበብ ነው አለቀሰ ያለፈውን ወንጀሉን ተውበት ማለምን ማለት ያለፈውን ወንጀል ክን አስበህ መጸጸት ማለት እኮ በቃ ያለፈው የሰራውትን ወንጀል አስብ ከተጸጸትኩኝ ተውበት ስ ከአሁን በኋላ ላለመመለስ ላለመመለስ መወሰን እና መሰሎቹ ናቸው ተውበት ድካም ብቻ አይደለም ያንን እንድታደርግ መንደሩ ራሱ ይጋብዛል ጓደኞች አብረው ከሚኖሩ ሰዎች የምታያቸው ባዳዎች የቦታዎቹ ክብሮች ምናምኖች እነዚህ ነገሮች እንድታደርግ ይጋብዛል ያስገድዳል እንሻላ መርሓባ እንግዲህ እዚሁ ላይ ጥቁማ የምንሰጠው አላ ስብን ታላ ማድረግ የምትችሉ ሰዎች አድርጋችሁ ከየው መወለደት እሙሁ ለመሆን ራሳችሁን ማዘጋጀት መቻል አለባችሁ ትልቅ ፈብል ነው እድሉን ደሞ ያላገኘን እኛም አላ እንዲወፈቀን ያደረጋቸውም ድዓት ያደርጉልናላቸው እንሻ ፈሎቹን እንግዲህ አልገባን መሆንም ኡኽረብያል እንዘረዘራቸዋለን ለመጀመሪያ እንግዲህ መዘርዘር የሚኖርብን ይሄ ከመንሳታችን ከማንሳታችን በፊት የዱኒያዊ የዲናዊ ጥቅሞቹን እንዘረዝራለን ነገር ግን አሁን ሰዓት ስለገደበን እዚህ ላይ እናቆምና በቀጣዩ ክፍል እንሻላ የዲናዊ ጥቅሞቹን አንድ ምናነሳ ይሆናል እንሻላ ኮ ودنا تكبر شوية أفريقيا تي في تملكات أتوجاتين ليشهدوا منافع لهم يرسلوا برنامجين كفل الهولت هنا اللي نبر بري إن شاء الله بكفل السوست إن شاء الله ب ليلى رأسنا والسلام عليكم ورحمة الله وبركاته. جئت والشوق طريقي جئت من فج عميقي إن من أركان ديني حجة البيت العتيق